እናመልካለን ሃሌሉያ ከጎናችሁ ያለው ሰው እርሱ የነገሮቻችሁን እንድትነሱ ፈልጋለሁ የእግዚአብሔር መንፈስ ይመጣ እግዚአብሔር ሲመጣ ልባችንን ከፍተን እግዚአብሔር ማደሪያ የሆነው ውስጣችንን ለሱ አሳልፈን እንሰጣለን በመገኘቱ ሃሌሉያ ዛሬ ተባርከን እንወጣለን ቅድምተን አንመለስም ሃሌሉያ ኢየሱስ ለዘላለም ጌታ ነው ተፈታችሁ አምልኩ እግዚአብሔር በእውነት ተፈታችሁ እግዚአብሔር አምልኩት ተፈተን ስናመልክ የእግዚአብሔር መንፈስ በእኛ ይሰራል ኢየሱስ ለዘላለም ጌታ ነው ከመገኘቱ የተነሳ ከእግዚአብሔር መገኘት የተነሳ ዛሬ ኑሯችን ይቀየራል ነገሮቻችን ይቀየራሉ ይዘን የምትማለው ጥያቄ ይመለሳል ኢየሱስ ለዘላለም ጌታ ነው እኔ የኔታን ነጥቶኛል በሉ ሃሌሉያ የእግዚአብሔር መንፈስ ይመጣ ነገሮች ሁሉ ይቀየራሉ ኢየሱስ ተባረክ ሃሌሉያ ከመገኘት ወዴት ይሄዳሉ እያለን ከለውና እኔ እንመጣለሁ እያለን እንዘምራለን ሃሌሉያ እጃችንን ከፍ አድርገን እናመልካለን ሃሌሉያ
Cineu ia la țără. Yeah.
Let me get